ሴት ልጆች ተወለዱላቸው። የእግዚአብሔር ወንዶች ልጆች የሰዎችን ሴቶች ልጆችን ውብ ሆነው አዩአቸው፣ ከመካከላቸውም የመረጧቸውን አገቡ። እግዚአብሔርም ሰው ሟች ስለሆነ መንፈሴ እያዘነ ከእነርሱ ጋር ለዘላለም አይኖሩም፣ ዕድሜም 120 ዓመት ይሆናል አለ። የእግዚአብሔር ልጆች የሰዎችን ሴት ልጆችን ተገናኝተው ልጆች በወለዱ ጊዜም ሆነ ከዚያም በኋላ ንፍሌም የተባሉ ሰዎች በምድር ላይ ነበሩ። እነርሱም በጥንት ዘመን በጀግንነታቸው ከፍ ያሉ ዝና ያተረፉ ናቸው። እግዚአብሔር አምላክ የሰው አመጽ በምድር ላይ የበዛና የልቡም ሐሳብ ዘወትር ወደ ክፋት ብቻ ያዘነበለ መሆኑን ተመለከተ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ ልቡም እጅግ አዘነ። ስለዚህ እግዚአብሔር የፈጠራትን የሰው ዘር ከምድር ገጽ አጠፋለሁ፣ ከሰው እስከ እንስሳ በምድር ላይ ከሚሳቡ ፍጡራን እስከ ሰማይ ወፎች አጠፋለሁ፣ ስለፈጠርኋቸውም ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ዘንድ ሞገስን አገኘ። የኖህ ታሪክ እንደሚከተለው ነው። ኖህ በዘመኑ ከነበሩት ሰዎች ሁሉ ይልቅ ጻድቅና ከበደል የራቀ ሰው ነበር። አካሄዱንም ከእግዚአብሔር ጋር አደረገ። ኖህም ሴም፣ ካምና ያፌት የሚባሉ 3 ወንዶች ልጆች ነበሩት። ምድር በእግዚአብሔር ፊት በክፉ ሥራ ረከሰች፣ በአመፅም ተሞለች። እግዚአብሔር ምድር ምን ያህል በክፉ ሥራ እንደረከሰች አየ። እነሆ ሰው ሁሉ አካሄዱን አበላሽቶ ነበርና፣ ስለዚህ እግዚአብሔር ኖህን እንዲህ አለው፣ ሰውን ሁሉ ላጠፋ ነው። ምድር በሰው አመፅ ስለተሞለች በእርግጥ ሰውንም ምድርንም አጠፋለሁ። አንተ ግን በጎርፍ እንጨት መርከብ ስራ፣ ለመርከቧም ክፍሎች አብጅላት፣ ውስጧንም ውጭዋንም በቅጥሯ ለብጠው። እንዲህ አድርገህ ስራት። ርዝመቷ 140 ሜትር፣ ወርዷ 23 ሜትር፣ ከፍታዋ 13.5 ሜትር ይሁን። ለመርከቧ ጣሪያ አብጅላት። ጣሪያና ግድግዳው በሚያጌጥበት ቦታ ግማሽ ሜትር ክፍተት ተወው። ከጎኗ በር አውጣላት። ባለ 3 ፎቅ አድርገህ ስራት። እኔም ከሰማይ በታች የሕይወት እስትንፋስ ያለባቸውን ሕያዋን ፍጡራንን ሁሉ ለማጥፋት እነሆ በምድር ላይ የጥፋት ውሃ አወርዳለሁ። በምድር ላይ ያለው የጥፋት ውሃ አወርዳለሁ። በምድር ላይ ያለው ሁሉ ይጠፋል። ከአንተ ጋር ግን ቃል ኪዳኔን እመሰርታለሁ። አንተና ወንዶች ልጆቻችሁ፣ ምስትህንና የልጆችህን ምስቶች ከአንተ ጋር ወደ መርከቧ ትገባላችሁ። ከእናንተ ጋር በሕይወት እንዲቆዩ ከሕያዋን ፍጡራን ሁሉ ተባዕትና እንስት እያደረግ 2 ወደ መርከቧ ታስገባለህ። ከእያንዳንዱ የወፍ ወገን፣ ከእያንዳንዱ የእንስሳ ወገን፣ በምድር ላይ ከሚሳቡ ፍጥረታት ሁሉ በየወገናቸው በሕይወት ይቆዩ ዘንድ 2 እየሆኑ ወደ አንተ ይመጣሉ። ለአንተና ለእነርሱ የሚያስፈልገውን ምግብ ሁሉ አከማች። ኖህም ሁሉን እግዚአብሔር እንዳዘዘው አደረገ። እግዚአብሔር ኖህን እንዲህ አለው፣ በዚህ ትውልድ መካከል አንተ ጻድቅ ሆነህ አግኝቼሃለሁና ቤተሰብህ በሙሉ ይዘህ ወደ መርከቧ ግባ። ከንጹህ እንስሳት ሁሉ 7 ተባዕትና እንስት፣ ንጹህ ካልሆኑት እንስሳት ደግሞ 2 ተባዕትና እንስት፣ እንዲሁም ከወፎች ወገን ሁሉ 7 ተባዕትና 7 እንስት በምድር ላይ ለዘር እንዲተርፉ ከአንተ ጋር ታስገባለህ። ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁ። የፈጠርሁትንም ሕያው ፍጡር ሁሉ ከምድር ገጽ አጠፋለሁ። ኖህም እግዚአብሔር ያዘዘውን ሁሉ አደረገ። የጥፋትን
የጥፋት ውሃ በምድር ላይ በወረደ ጊዜ ኖህ የ600 ዓመት ሰው ነበር። ኖህና ወንዶቹ ልጆች፣ ሚስቱና የልጆቹ ሚስቶች ከጥፋት ውሃ ለመትረፍ ወደ መርከቧ ገቡ። ንጹህ ካልሆኑት እንስሳት፣ ከወፎችና በምድር ላይ ከሚሳቡ ፍጡራን ሁሉ ጥንድ ተባዕትና እንስት ሆነው ወደ ኖህ መጡ። እግዚአብሔርም